የምንመኛትን ኢትዮጵያ ፊቷ ላይ የምናየው ቀና ሁሉ ጊዜ ሳቂቷ ኮሎኔል ደራርቱ ቶኪዮ ኦሎምፒክን ፈተና ወይም ውድቀት እንዴት ወደ ኦሪጎን ወርቅና ክብር ቀየርሽ? እንሳሳታለን፣ ይቅርታን ጠይቃለን፣ እናርማለን፣ እናሻሻለዋለን። ዓለም ሻምፒዮና ላይ በማራቶን ወርቅ ያስገኘልን ሪከርድን ያሻሻለልን አትሌት ታምራት ቶላ 11 እና 12 ሲማር ቀኑ ሙሉ ነውና ጠዋት ተነስቼ 10 ተኩል ነው የምወጣው። እስከ 12 ተኩል ልምምድ ሰራለሁ። ከዛ ወደ ትምህርት ቤት ነው የምሄደውና ይከብዳል በጣም። ትልቁ ኳሊቲ ራስ ያሸነፍኩት ምለው ማዳመጥ መቻል። ዲሲፕሊን ለኔ ለራስ ቃል መግባት ነው። ትራ የጀመርኩት በ14 ዓመቴ ነው። በኋላ ግን ቁጭ ብዬ ወደ ራሴ ተመልሼ ምንድነው በየቀኑ አቺቭ ማድረግ የምፈልገው ነገር በያሰብኩ ፐርፐዜን አወቅኩ። ከዛ በኋላ ነው እኔም ስራዎችም እየተቀየሩ የመጡት እኔ መቀየር ስጀምር ነው። ዲሲፕሊን ማለት ግብ ይኖረናል፣ ስኬት ይኖረናል። ግባችንን ከስኬታችን የምናገናኝበት ድልድይ ነው። ዋናው ነገር ራስን ማሸነፍ ማለት እንግዲህ ስራን የተሰጠንን ስራ የተሰጠንን እድል ያለ መዘናጋት የዛሬ መስራት ያለብንን ስራ ደግሞ ለነገ ያለ ማስተላለፍ። ስኬት መጨረሻ ቢኖረው ኖሮ አንድ ቦታ ይቆም ነበር። ልክ አንደኛው ስኬት ለቀጣይ ስኬት መስፈንጠሪያ ነው። ልማድ፣ ዲሲፕሊንና ስኬት